سلام تعلم ستلين أنا تكويا تشوين أنا كزابير مسكن بدعم له نعمي لازاري جسرار لم يجي لا تشوف يا متاهوت أنا زين قانتوش لا سايا تشوفنا لا تنكاك ياهل عندي رادا تشوف بيينو يا متاهوت كاستاوساتو بس كازينو فيديو بفيت يا مساراتو فيديوج اتلاي بلاستر عدر كنبارا يعني يا مدر كبس مكنات بس يقانت يتنسى الجيلي አለርጂክ ሆኖብኝ የመጣብኝ እንደኔ ባለው እንደ ጽርት አይነት ነገር እንደምታዩት እዚህ ጋር እንደዚህ ወጥቶብኛል አሁን እንደውም በጣም ቀንሷል እዚህ ድረስ እና በዚህኛው በኩል ያለው እዚህ ማርያም ጣቴ ድረስ ነበር የነበረውና ይሄኛው ሙሉ ጣቴ ላይ ነበር እንደ ጽርት ነገር ይሄ ክራምት ላይ ቆዳችን የመዳፍና የጃችን መዳፍና የግራችን ውስጥ ብሩ ይደርቃል አይደለ በቅዝቃዜው የተነሳ እንደዛ አይነት ነገር ነበር የጀመረኝና ለዛ የምጠቀማቸው መድኃኒቶች ነበሩኝ የእውነት መድኃኒቱ እየቀነሰልኝ ነበር የምጠቀመው ማለት ነው ከዛ በኋላ ግን ተመልሶ ይመጣል ልክ እቃ በማጥብበት ሰዓት ተመልሶ ይመጣብኛል ይሄ ነበር እየመለሰ ድጋሚ የሚያሳምመኝ ማለት ነው ይሄኛውን ጓንት ካስተዋላችሁ በብዛት እቃ በመናጥበት ሰዓት እጃችን ውስጥ አስገብተን አጥበን እቃውን ሙቀሃ ከሆነ ሙቀሃ ቀዝቃዛም ከሆነ በዚህ አጥበን ለማውጣት በጣም ታግለን ነው የምናወጣው በጣም በጋ አካባቢ ደግሞ ሆኖ ወይንም በሙቀሃ በመናጥበት ሰዓት ደግሞ ያን እጃችን ላይ የመጣበቅና ላበላብ ያደርገናል ውስጡ ማለት ነው ያ የሚያደርገው አንደኛ ይሄ ጥፍራችንን ይሄ እንደ ጥፍር መጥመጥ ልበለው ወይስ ይሄ ነጠብጣብ ነገር እንደዛ ያመጣብናል ሌላ ሁለተኛ ደግሞ ጥፍራችን ስስና ቶሎ የመሰበር ባህሪ እንዲኖረው ያደርጋል ለዛ መፍትሄ ሐኪም ነው ያዘዘልኝ ዋጋው ተመጣጣኝ ነው የ20 ሳንቲ 50 ሳንቲ ምናምን ልዩነት ነው ይሄኛውን ጓንት ነው የምጠቀመው ውስጡ አሳያችኋለሁ እንደዚህ ጨርቅ ነው ውስጡ በሙቀሃም ይሁን በቀዝቃዛም ይሁን ብዙ መቃም ታጥቦ ከሆነ አጥባችሁ ስትጨርሱ እንደዛኛው የሆነ እንደዚህ እጅ ላይ ጥብቅ አይልም በቀላሉ እንደዚህ አስገብታችሁት በቀላሉ እንደዚህ ነው የሚመጣው ውስጡ እንደጥጥ ስላለው ማለት ነው መግዛት የምትፈልጉ እንደዚህ ጓንት የሚሸጥበት ቦታ ስትሄዱ እንደዚህ የጥጥ ምልክት ያለው አለ 100% ኮተን ይላል እሱን አድርጋችሁ ለጃችሁም ጤንነት ጥሩ ነው ይሄ እንደዚህ ለጥፍራችሁም ተጠነቀቁ ከሆነ ቶሎ እንዳይሰበርና ለልት እንዳይል ይረዳችኋል ሌላችሁን እግዚአብሔር ይመስገን የሆነት አሁን በጣም የተሻለ ነው ሁለት ወር በላይ ነው እንትን ያሰቃየኝ የነበረው አንዴ ይድናል በዚህኛው ጋር ዳነስል በዚህኛው ጋር ይወጣብኛል ተመልሼ እቃ ስለማጥም ማለት ነው እንደውም እቃ ማጠብ ለ15 ቀን ምናምን አቁሜ ነበር ባለቤት የነበረው የሚያጥበው አሁን ግን ጓንቱን ካመጣሁኝ በኋላ 20 ቀን ነው ጓንቱን መጠቀም የጀመርኩት በቀን በቀን እቃጥባለሁ ከሰዓትም ማታም ማለት ነው እና እንደዚህ ለውጣለሁ እንደዚህ ነበር ከታያችሁ አሁን እንደዚህ ሆኖልኛል ማለት ነው ጓንት የምትጠቀሙ እንድትጠነቀቁ ለማለት ነው ከቻላችሁ ማለት ነው ከአምስት ጊዜ ማለት በጣም ብዙ ቃም ታጥቡ ከሆነ መጀመሪያ እዚህ ውስጥ ውሃ ከገባ በኋላ ድጋሚ አትጠቀሙበት ውሃ ከገባ በኋላ ያለው ውስጡ ኬሚካል ቆዳችን ላይ ሌላ በሽታ ነው የሚያመጣብን እንደ ጭርት የጥፍር መጥመጥ እና የጥፍራችን እንዲሰበር ምናምን ያደርጋልና ይሄን ለላችሁ ነው የመጣሁት አመሰግናለሁኝ ለሚቀጥለው ቪዲዮ ሌላ ስራ ወይንም ሌላ ቪዲዮ ይዤላችሁ ለእናንተ ይጠቅማችኋል የሚለውን ይዤላችሁ እመጣለሁኝ እስከዛው ድረስ ሰላም ጤና ፍቅር ባላችሁበት ይሁን ሰላም